ወይም የበዓሉን አንዳንድ ነገሮችን እናሳያችኋለን። ሁሉንም አብራችሁ ታይታላችሁ። ዶሮ፣ እንቁላል፣ ሰው በዓሉን እንዴት ያሳልፋል የሚለውን እስኪ አብረን እንከታተላለን። ዶሮ በብዛት አለ፣ በጣም ብዙ ነገሮች ይታያሉ። በዓል በዓል ይመስላል። የበዓል ዋዜማ ነው። የገና ዋዜማ ነገ በኢትዮጵያ ገና ይከበራል። በጣም ትልቁ በዓል ነው። እንግዲህ ዶሮ፣ እንቁላል ያለው ነገር፣ ስጋ ምናምን ጾሞ የሚገድፉበት ወቅት ስለሆነ እንዴት ነው ዶሮ ገበያው? ውድ ነው ርካሽ ነው የሚለውን አብረን እናያለን። እስኪ አብራችሁን ቆዩ። እኔ ወደዚህ ይሄ ዶሮ ስንት ነው አባት? 280 280 በጣም ከባድ ነው ግን። ይሄ አሁን የመጨረሻው ትልቁ ነው? አዎ የመጨረሻው ትልቁ ነው። የመጨረሻው ትልቁ 280 በጣም አሪፍ ነው። ዶሮ ግን ከትላንት ነው እና ከዛሬው ዶሮ ነው ዛሬ ገብቷል። የተወሰነ ዛሬ በጣም በብዛት ገብቷል አይደል? ገበያው ግን በጣም አሪፍ ነው። አሁን ይሄ የመጨረሻው ትልቅ ከሆነ አይ በጣም ትልቅም አይባልም። በጣም ከዚህ የበለጠ አለ ማለት ነው። አሁን ከዚህ የበለጠ የመጨረሻው ዋጋው ስንት ይሆናል? 350 3 350 ከዛ በላይ ግን አይሆንም። ከዛ በላይ የለም። ዛሬ የመጨረሻው ትልቁ ዶሮ እንግዲህ እንደምታዩት 350 ነው የሚባለው። ዶሮ በጣም በብዛት ገብቷል። በዓል ስለሆነ ነው እንጂ በዓል ቢሆን ባይሆን ከዚህ ይቀንሳል ወይስ ያው ነው? እንግዲህ እንዳየሩ እንደማጣ እየታየ እንግዲህ ካል ግባት ካለም ይቀንሳል፣ ግባት ከሌለም ይጨምራል። የሚቀንስበትም የሚጨምርበትም ሁኔታ ይኖራል ማለት ነው። እስኪ እንግዲህ አሁን ትንሹ ዶሮ የምትለው ስንት ይሆናል? ባንተ ትንሽ ዶሮ በእኔ ያስኳቸው ሁለት ከሁለት በታች የለም። እኔ ያስኳቸው ትንሽ ዶሮ ሁለት ከሁለት በታች የለም። ከሁለት መቶ በታች የለም። እንግዲህ የመጨረሻ ትልቁ ዶሮ 350 ሲባል መጨረሻ ዝቅተኛው ደግሞ 200 ነው። ሰው እንደያቅሙ መዋል ይችላል ማለት ነው። እንግዲህ ኢትዮጵያ በጣም ደስ የሚለውና ትልቁ በዓላችን ገና ነው። ከትልቁ በዓሎቻችን አንዱ ለማለት ነው። ይቅርታ። እስኪ ደግሞ አሁን እንቁላል እንጠይቃለን። እንቁላል ስንት ነው? አራት ይሄን ነው ብቻ ነው ያሹ? ይሄ ብቻ 450 የፈረንጅና የሀበሻም ይባላል። ይሄ ጋንቻ ያሹ ግን የፈረንጅ ብቻ ነው። የሀበሻ ይጨምራል? አምስት አንቺ አልያሽም እስካሁን። እስኪ ደግሞ ወደ ሌላ በዛ ባሉት እንቁላል ወደ ያዙት እንሄዳለን። እሺ ገበያ እንዴት ነው እናት? ገበያ እንግዲህ እንቁላል በብዛት ይዘሻል? አዎ። በጣም ደስ በሚል ሁኔታ ስንት ስንት ነው እንቁላል? እንቁላል 450ም 4 ብርም ነው። 4 ብርም ይሸጣል። አሁን ይሄ የፈረንጅ ነው አይደል? አዎ። የሀበሻ ሲጨምራል ይቀንሳል? የሀበሻውን ብዙም አይደለም ይጨምራል። ይጨምራል። አዎ። ገበያው ብዙም አይደለም። ዛሬ ብዙ አይደለም። አዎ። ከበዓል የተለየ ነገር ገበያ አላገኘሽም? ኧረ የለም፣ ያው ነው ያው ነው። እንደ ሁልጊዜው እንዳዘቦቱ ቀን ነው ማለት ነው። አዎ፣ እንዳዘቦቱ ነው። እኔ እንደዛ ነው። ዛሬ ግን እንደምናየው በጣም ብዙ ሰው አለ። የተለየ ነው። ዶሮም በጣም በብዛት ገብቷል። እንቁላልም በጣም ብዙ አለ እና እንዴት ገዥ የለም ማለት ነው? ገዥ ብዙም ይጠይቃን ግን የሚደፍር የለም። የሚደፍር የለም። አዎ፣ እንደዛ ነው። እንግዲህ መልካም በዓል ብለናል። መልካም በዓል ይሁንልን። ሰላም እና ገበያ እንዴት ነው? እንኳን አደረሰሽ። በቅድሚያ ገበያ እንዴት ነው? አሪፍ ነው አይደል? ቄጤማ ገበያ አሁን ይጨምራል ወይስ እንደ ሁል ጊዜ ነው የምትሸጪ? ዛሬ እንደ ሁል ጊዜ ነው። በበዓል ምንም የተለየ ነገር የለም? አይ ለበዓል ነው የተለያየው። ከፊት ይልቅ የተለያየው ማለት ቄጤማውን ትጨምሪዋለሽ ነው ትቀንሺዋለሽ? መቀነስና ሂሳብ መጨመር። ይቅርታ አንዴ ይዘሽ ታወሪልኝ። መጨመርና ሂሳብ መጨመር። ሂሳብ ይጨምራል? አዎ የተወሰነ ሂሳብ ይጨምራል። አዎ። ይሄ ቄጤማ በብዛት አይታይም። በበዓል ጊዜ ነው የሚወጣው ማለት ነው? ለበዓል ጊዜ። ከየት ነው የሚመጣው ይሄ ቄጤማ? አባይ ነው የሚመጣው። አዎ፣ ባዘቦት ጊዜ የሚኖረው ይሄ ነው በብዛት። አሁን ይሄ ለበዓል ነው የሚወጣው። ከዚህና ከሱ ዋጋው ውድ የትኛው ነው? አይ ሁሉም ዋጋው አንድ ነው። ሁሉም ዋጋው አንድ ነው። እና እንዴት ነው ገበያ? ገበያ
አሪፍ ነው። ለባሉ ያጋጠመሽ ነው? አዎ። ደይሽ እና መሰግናለን። መልካም ባል እናት። እንትን ላይ አጥፊውና ወደሽ እ? ነይ አያጥፊውና ወደ ሽንኩርት ነው። ሽንኩርት ሽንኩርት ነው አሪፋው። አጥፊው እየተጎተተ ነው። አሁን ደግሞ ወደ ሽንኩርት ገበያ ገብተናል። እስኪ ሽንኩርት ደግሞ ስንት እንደሆነ እናሳያችኋለን። ያው ለበዓል ዶሮ ከተገዛ ሽንኩርት ግድ ስለሆነ ማለት ነው። እስኪ ሽንኩርት በመጀመሪያ እዚህ እንጠይቅ። ሰላም አባል አለን። ገበያ እንዴት ነው? ገበያ እግዚአብሔር ይመስገን። ሽንኩርት አሁን ስንት ነው? ምንድነው? ቆይ እሱ ቀረጻ ነው። ምንድነው? ምንድነው? እሺ አዙሪበት ወደዚህ። ይቆይ ምንድነው? ምንም ስለ ገበያ ስለ በዓል ፖስት ለማድረግ ነው። ብዙ መገናኛ? አረ አይደለም፣ ማለት ዩቲዩብ ላይ ነው። በግለሰብ ደረጃ ነው። ፖስት ነው እንደዛ? አዎ። ምን ነው ደነገጥ? አይደለም። በዓልን በማስመልከት ገበያው እንዴት ነው? ሰው በዓልን እንዴት ይውላል ማለት ነው። ሌላ አይደለም። እሺ፣ አሁን አድርገው። እሺ፣ ይሁን። መቆንጠጫም አለ። ሲያት ለፍልፋ አንተ አንቺ በደንብ ማታስሽልኝ። እሺ እሺ አሁን ሽንኩርት ስንት ነው? ሽንኩርት ችርቻሮ 17 ብር። 17 ብር በጅምላ ከሆነ እስከ 5 ኪሎ በላይ ትሸጣለህ ማለት ነው? 5 ኪሎ በላይ ቻት ሚዛኗ ይሸጣል። ስንት ነው ከ5 ኪሎ በላይ ከሆነ? 16 ብር። 18 እና 2 ብር ልዩነት አለው ማለት ነው። አሁን ግን ለበዓል ጭማሪ ሆኗል? የለም አላሳየም። ያው ነው። ገበያ ግን እንዴት ነው? ከበዓል አሁን የተለየ ከሌላው ጊዜ የተለየ ለበዓል ይሻላል? ይሻላል። ከሰነበተው ይሻላል። ምንም አይልም። አሁን አሪፍ ነው። ቲማቲም ስንት ነው? ቲማቲም 20 ብርም 25 ብርም እንደየ ቲማቲሙ ይለያል። እንደየ ቲማቲሙ ምርጥ ዘር ነው፣ ቆንጆ ነው። 25 ብር ነው የሚቸረች። አሁን ግን እንዴት ነው በበዓል ቲማቲም ይሄዳል ብዙ ጊዜ? ይኸው አንዳንድ ለስልስ በተወሰነ ደረጃ ስልስ እንጂ ያው በብዛት የሚሄደው ሽንኩርት ነው። ሽንኩርትና ቃሪያ። ቃሪያ አሁን ይሄ ጎመን ግን ለበዓል ይወስደዋል ሰው? እንደው ሁሉ እንትን ነው አይባልም። ሁሉ ስጋ ይበላ ስጋ ሲበላ እሱ አይነት የሚበላ ሰው አለ። ሁሉም ጤነኛ ስላልደለም ስጋ የማይበላ ማለት በሽታዎች ምክንያት የተከለከሉ እንደዛ ይበላል። ይሄ ግን ጥቅል ጎመኑ ለበዓል የተለየ ጭማሪ ያደረገው ነገር የለም። እንደውም ይቀንሳል። ለበዓል በጣም ቀነሰ። እንደው ስጋ ስለሚበላ ስጋ እየበላ ጎመን ማን ይነካዋል? ነገሩ። ቃሪያስ እንዴት ነው? ቃሪያ ብዙም ጭማሪ አላሳየም፣ ግን ጭማሪ አለ። አሁን ስንት ነው ለኪሎ ቃሪያ? ኪሎ 35 33 35 በፊት ስንት ነበር ማለት ነው? ያው 25 ነው። መረከቢያው ነው ችርቻሮ ከሆነ 40 ብር ነው። 40 ብር ነው። አዎ መረከቢያው ነው የተናገርከው ማለት ነው። መረከቢያው ነው የነገርሽ መግዣው። እና አሁን ለበዓል ሁሉም ገበያ አሪፍ ነው እንዴ? አይከፋም፣ ጥሩ ነው። ያው ደመቅ ባይልም አለ። አዎ ሰው በብዛት አለ። ዛሬ በብዛት አለ፣ ግን ገበው እዚህ ግባ የሚባል አይደለም። ያው ገዢ የለም ብዙ ማለት ነው። ገዢ የዛን ያክል ነው። በዚህ ሰዓት እዚህ ቦታ ላይ ሰው የማናገርበት ሰዓት አልነበረም። አዎ በጣም ገበያ ቢኖር። አዎ ውሎ ቀን በሁለት በሶስት። አሁን አንድ ሰራተኛ ብቻ ነው እዚህ የምሰራ። እስካሁን በሁለት ሰራተኛ በዛ ነበር የምሰራው፣ ለዛ ነበር። አሁን ግን ችግሩ ምንድን ነው ብለህ ታስባለህ? ይህ ዘንድሮ አንደኛ ገበው ጭማሬው ሰውን አሳድወታል። አምስት የሚገዛው ሁለት እየገዛ ነው። በሌላ በኩል ደግሞ ሁሉም ጨምሮ ስለተገኘ ዘይቱ ከአቅም በላይ ነው። ሁሉም ነገር አቅም በላይ ስለሆነ ትንሽ ትናንትና ወደ የገዛውን ማበቃቃት ነው እንጂ ሰው ደፍሮ ገበያውን ሊገዛ አልቻለም ነው። ይሄ ደግሞ ያመጣው ያው የገበያ ጭማሪ ነው። ይሄ ትንሽ ያልታየ ችግር ስለሆነ የገበያ ጭማሪ ነው ያመጣው። ጎመን 10 ብር ኪሎ። እውነትም ጎመን የሚገዛ አለ ማለት ነው። እና እናመሰግናለን። እንግዲህ መልካም በዓል ብለናል። እኔም አመሰግናለሁ። በጊዜያችሁ ከመጣችሁ ደስ ይላል። እሺ እናመጣለን። አሁን ደግሞ ትዘጊውና ወደ ሌላው ሂደን እና ከዛም የሚመረጠውን እንትን ተደርጎ ይላካል ወደዛው። እሺ
አሁን ደግሞ ወደ ጭሳጭሶች ወደ ጠጅ ሳር መጠናል። እስኪ አባት ይሄ ስንት ነው? 5 5 ብር። ስንት ስንት ነው አልከኝ? 5 5 5 5 ብር። አሁን ይሄ ከየት ነው የሚገኘው? የጠጅ ሳር ከየት ነው የሚመጣው? አይ የሆነ ጓሮ ቦታ ላይ ነው እንትን የሚለው። ተዘርቶ ነው የሚበቅል ወይስ እንደ ጨፌ ዝም ብሎ? ሰረንቹ ነው የሚራባ። ሰረንቹ ነው የሚራባ። ሰረንቹ ሰው ነው የሚያራባ ወይስ ፈረስ ጊዜ ነው? ሰው ነው የሚያራባ አይደል? አዎ ሰው ነው የሚያራባ። በጣም ቆንጆ ሽታ አለው። የተለየ ሽታ ነው ያለው። አዎ በጣም አነሱም ጠጅ ነው። ጠጅ ሳር ነው። ጠጅ ሳር። አሁን ይሄ ለበዓል ለበዓል ነው የሚጨስ ወይስ በሌላ ጊዜ የሚጨስ? አይ በሌላ ቦታም ሆነ በበዓልም ቢሆን ችግር የለውም። ሽታው በጣም ጣፋጭ ስለሆነ ማንኛውም ሰው በማንኛውም ሰዓት ይፈልጋል። አዎ ሽታው በጣም ቆንጆ ነው። እና እንዴት ነው የበዓል ገበያ? በአምራ ይከፋ ማለት ያው ብዙ አይደለም። አሁን እናንተም እኮ አስወደዳችሁ ተላውኔ 5 5 ብር በጣም ውድ አልሆነ ነው ወይስ በዓል ስለሆነ? አይ እንደ አይነቱ 2 ብርም 3 ብርም እየተቀነሰ ይሸጣል። እየተቀነሰ ያው ሰው እንዳቅሙ መግዛት ይችላል ማለት ነው። እና አሁን ከየት አካባቢ ነው የመጣልከኝ? ወደ ቆላጭ ቆሱ ዳውና አራ። ወደ አውና አራ? ከአውና አራ አካባቢ ነው የሚመጣው። እና አሁን ሽጣል ብዙ? አይ ብዙም አልተሸጠም። ገቢው ብዙም አይደለም። ቆይተሃል ከመጣህ ወይስ? አዎ 1 2 ሰዓት ነው። 1 2 ሰዓት ቆይታል። ግን ብዙ ገበያ የለውም። አዎ ሰው የሚገዛ ብዙም የለም ማለት ነው። አዎ የለም። አዎ የለም። እና ለበዓል እንዴት ነው ዶሮ ምናምን አላመጣም? አይ ብዙም ዶሮ እርባታ ብዙም ስለሌለነ ዶሮ ብዙም አላመጣም። ብዙም አላመጣም። አሁን አንተ ይሄን ለመሸጥ ብቻ ነው የመጣው ማለት ነው? አዎ። እና በዓሉን እንዴት ለማሳለፍ አስባል? በዓሉን እንግዲህ ገጠር ላይ ብዙም ባይከበር እንግዲህ በቻልነው አቅም ልክ ለማክበር ፈልገናል። ከቤተሰብ ጋር ተሰብስብ ብላችሁ ማለት ነው? አዎ። አግብታል? አረ አላገባም። አላገባም። ቤተሰብ ጋር ነው አይደል? አዎ እንደዛ። እንግዲህ መልካም በዓል ብለናል። መልካም በዓል ይሁን። ወደዛኒት እሺ። እንደምን ነው? ዶሮ ስንት ናት? ከ80 ገበያን እንዴት አየኸው? እስኪ አንተ ንገረን። አሪፍ ነው። አሁን አንተ ልትገዛ ነው ልትሸጥ ነው የመጣው? ያው አስተያየት አላደርግ ብለዋል እንጂ 2 ከ80 ነው የምትባል። 2 ከ80 እቺ ያው እናት መጨረሻዋ መሸጫዋ ነው። መሸጫዋን ንገሪ። መሸጫዋን እስኪ ንገሪ። 180 180 ዝቅተኛ 180 ማለት ነው። አሁን እንዴት ነው በዓል? አሪፍ ነው፣ መልካም። አሁን አንተ ገዥ አይደለም? ገዥ ነህ? ሻጭ አይደለም? እየመረጥኩ ነው። አዎ ለበዓል ማለት ነው። እና እንዴት ለማሳለፍ አስበሃል በዓል? በዓል ያው እንግዲህ ዛሬ በደሎ እናደን፣ ነገ ደግሞ ቀስለን ቅዳሜ በበግ ይደግነው ስጋ ምናምን ይገባል ማለት ነው። እና ያው የተለየ በዓል ነው ነገ ማለት ነው። በጣም ቆንጆ ነው። እንግዲህ መልካም በዓል ይሁን እናንተንም። እሺ እሺ፣ እናመሰግናለን። ስንት ነው ዶሮ አባት? ያዛት ይችላል። ያዛት እናና 4 50 4 50 ይሄ አልተወደደም ግን የአበሻ ነው። የአበሻ ስለሆነ ነው። እና ገበያ እንዴት ነው? ገበያ ጥሩ ነው። አሁን አንተ ከገባ ቆይታል እና ብዙ ዶሮ ሽጣል? ብዙ ዶሮ ሽጣል? አሁን ቀደም አልሸኩ አልሸጥኩም እስካሁን ባስ